ሰላም ተናስተለን ወዲ ሪፖርተር ቤተሰቦች እንደምናላችሁልን የመረጃ ሰዓታችን ተጀምሯል። በቆይታችን ህዋት የምርጫ ቦርድ ሳኔን በመቃወም ቅሬታውን ለአፍሪካ ህብረት አስገብቷል። በመረጃ ሰዓታችን የምንመለከተው ቀዳሚው ርዕሰ ጉዳይ ነው። አብራችሁን ከቆያችሁ ወደ ውጭ ከመላኩና ቅድመ ምርመራ ከተደረገላችሁ 133000 የቁም እስር ውድቅ ተደርጓል። ምክንያቱ ምን ይሆን? በመረጃ ሰዓታችን የምታደምጡት ሌላኛው ርዕሰ ጉዳይ ነው። ይህ ሪፖርተር ነው። መልካም ጊዜ። ህወሓት የምርጫ ቦርድ ውሳኔን በመቃወም ቅሬታውን ለአፍሪካ ህብረት አስገብቷል። የኢትዮጵያ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊ ሰውነት ጥያቄን ያስተላለፈውን ውሳኔ በመቃወም ቅሬታውን ለአፍሪካ ህብረት ማስገባቱን ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰኞ ግንቦት 14 ቀን 2015 ዓ.ም በትግራይ ለሚገኙ የክልል ሚዲያዎች በሰጡት መግለጫ እንደተናገሩት የቴሪቶሪያው ስምምነት ከመንግስት ጋር ተደራድሮ የፈረመው ህወሓት እንደሆነና ስምምነቱን የመተግበር ኃላፊነትም ለጊዜው አስተዳደሩ ብቻ የሚተው እንዳልሆነ ገልጸዋል። የፕሪቶሪያው የሰላም ስምምነት ከመንግስት ጋር ተደራድሮ የፈረመው ህወሓት እንደሆነና ስምምነቱ የመተግበር ኃላፊነትም ለጊዜው አስተዳደሩ ብቻ የሚተው እንዳልሆነ ገልጸዋል። የሁሉም ነገር መነሻ የፕሪቶሪያው የሰላም ስምምነት ነው። የስምምነቱ ፈራሚ ደግሞ ህወሓት ነው። በመሆኑም ህወሓት ትልቅ ኃላፊነት አለበት ብለዋል። የምርጫ ቦርድ ውሳኔ ሁሉንም የሚያፈርስ ነው፣ ስምምነቱ ትግበራንም የሚያስር ነው ያሉት ዶክተር ደብረጽዮን ስለሆነም የምርጫ ቦርድ ውሳኔን በመቃወም ለፌዴራል መንግስትና ለአፍሪካ ህብረት ቅሬታ ማስገባታቸውን ተናግረዋል። የህወሓት ቀዳሚ ተግባር የጊዜ አስተዳደሩ ዓላማዎችን ማሳካት መሆኑን የተናገሩት ዶክተር ደብረጽዮን የፕሪቶሪያው የሰላም ስምምነት በስምምነቱ ላይ በተቀመጡ አንቀጾች መሰረት የሚተገበር እንጂ ለትግራይ ጊዜያዊ አስተዳደር ብቻ የሚተው እንዳልሆነም አስረድተዋል። ቅድመ ምርመራ የተደረገላቸው 133000 የቁም እንስሳት እርድ ውድቅ ተደረገ። በበጀት ዓመቱ 9 ወራት ውስጥ በአገር አቀፍ ደረጃ በተደረገው የቅድመ እርድ ምርመራ ከ133000 በላይ የቁም እንስሳት ተገቢውን ደረጃ ሳያሟሉ እንደተገኙ ታውቋል። በእንስሳት ልየታና ምዝገባ ስርዓት የሚተላለፉ ለኤክስፖ የሚቀርቡ እንስሳቶችን የቅድመ ድረ እርድ ምርመራ የሚያደርገው የኢትዮጵያ ግብርና ባለስልጣን በያዘው በጀት ዓመት የ9 ወራት እቅድ ምርመራ ከተደረገላቸው 1.3 ሚሊዮን የቁም እንስሳት መካከል በአጠቃላይ ከ133000 በላይ የሚሆኑት በምርመራው ውድቅ መደረጋቸውን አስታውቀዋል። ከኢትዮጵያ ወደ ውጭ ከሚላኩት የቁም እንስሳት በግ፣ ፍየል፣ የዳልጋ ከብትና ግመልን የሚያካትት ሲሆን ይህም አሴትን ሳይጨምር የሚላኩትን ይመለከታል። የባለስልጣኑ የእንስሳት ሬጉላቶሪ ዘርፍ ምክትል ዳይሬክተር ዶክተር ሐሚድ ጀማል ለሪፖርተር እንዳስታወቁት ለእንስሳት ለእርድ ወደ ቄራ ከመግባታቸው በፊት የቅድመ እርድ እንዲሁም ከታረዱ በኋላ የድረ እርድ ምርመራ ይደረግላቸዋል። ልየታው ከሚደረግላቸው መንገዶች አንደኛው እይታ ሲሆን እንደ መፍሰዝ፣ መንቀጥቀጥ፣ ማነከስ፣ መተኛት አይነት የጤና እክል ችግር የሚታዩበት ነው። በኢትዮጵያ ሆነ በዓለም አቀፍ ደረጃ የተጨነቀና የታመመ እንስሳት በየትኛው መንገድ ለእርድ አይፈቀድም። ከኢትዮጵያን ሪፖርተር የመረጃ ሰዓታችን ያደመጣችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።